ዛሬ ሁላችንም እዚህ ጋር የተቀመጠልን አጠር ያለች የማትስ ኩዊዝ የምንሰራ ነው የሚሆነው። ጥያቄው ምን ይላል? ሌትስ ሴይ ዩ ዋንትድ ቱ ኢንተር ኢንቱ አ ሆቴል ዊች ሪኳየርስ ዩ ቱ ፔይ ቱ ብር ዌን ዩ ኢንተር ኤንድ ቱ ብር ዌን ዩ ሊቭ ደ ሆቴል። መጀመሪያ ጥያቄው የሰጠን መረዳት አለብን። ሶ ወደ ሆቴል ልትገቡ ነው። ይሄ ሆቴል የሚያስከፍላችሁ እንዴት ነው? በምትገቡ ጊዜ ምን ያህል ያስከፍላል? 2 ብር ያስከፍላል። ወደ ሆቴሉ ኢንተር ስታደርጉ፣ ድጋሜ ደግሞ ከሆቴሉ ስትወጡ 2 ብር ያስከፍላችኋል። የዚህ ሆቴል ክፍያ ይሄ ነው። በቆያችሁበት ሳይሆን ስትገቡና ስትወጡ 2 ብር ያስከፍላችኋል ማለት ነው። መጀመሪያ ጥያቄውን ሁላችንም እንረዳ። ከዛም ማስከተል ደግሞ ምን ይላል? ሶ ሌትስ ሴይ አዝ ዛት ዴይ ዩ ዌንት ቱ 3 ዲፈረንት ሆቴልስ ዊች ሃዝ ሲሚላር ፕራይስ ቱ ኢንተር ኤንድ ሊቭ ደ ሆቴል። በዛ ቀን ውስጥ ግን በአንድ ቀን ውስጥ አንድ ሆቴል ብቻ አይደለም የገባችሁት፣ 3 ሆቴሎች ውስጥ ተመላልሳችኋል። አንድ ሆቴል ገብታችሁ ትወጣላችሁ፣ 2ኛ ሆቴል ገብታችሁ ትወጣላችሁ፣ 3ኛ ሆቴል ገብታችሁ ትወጣላችሁ። 3ቱም ሆቴል የሚያስከፍሉት ቅድም በተባለው መሰረት ነው። ስትገቡ 2 ብር፣ ስትወጡ 2 ብር። አሁንም ይሄም ክሊር ሊሆንልን ይገባል። ሶ አት ዩር ስቴይ ኢን ኢች ሆቴል ዩር መኒ ጋት ደብልድ ቢፎር ዩ ፔድ ቱ ሊቭ። እዚህ ጋር ደግሞ ሌላ ጠቃሚ መረጃ ተሰጥቶናል። በእያንዳንዱ ሆቴል ውስጥ ስትገቡ እጃችሁ ላይ የነበረው ብር በ2 እጥፍ ያድግላችኋል። በቆይታችሁ ስትገቡ 2 ብር ከፍላችሁ ትገባላችሁ። ውስጥ ኪሳችሁ ውስጥ የነበረው ብር ግን ከመውጣታችሁ በፊት ደብል ይደረግላችኋል። ይችንም ልብ በሉ። ዌን ዩ ሌፍ ደ ሆቴል መጨረሻ ላይ ግን መጨረሻ ላይ የ3ኛውን ሆቴል ለቃችሁ ስትወጡ ዩ አር ሌፍት ዊዝ 0 ብር መጨረሻ ላይ 0 ብር ቀርቷችሁ ወጣችሁ። የተሰጠን መረጃ ይሄ ነው ማለት ነው። ሶ ዘ ኩዌስችን ኢዝ ዋት ዋዝ ዘ አማውንት ኦፍ ማኒ ዩ ሃድ ቢፎር ኢንተሪንግ ዘ ቬሪ ፈርስት ሆቴል። መጨረሻ ላይ ስትወጡ በዜሮ ከወጣችሁ፣ 3 ሆቴል ስትገቡ ለመግቢያ 2 ብር ለመውጫ 2 ብር ከጠየቃችሁ፣ በሆቴል ውስጥ በቆያችሁ ቁጥር ኪሳችሁ ውስጥ የነበረው ብር ደብል ከተደረገ፣ መጀመሪያ እዛ ሆቴል ከመግባታችሁ በፊት የነበራችሁ ገንዘብ ምን ያህል ነበረ? ይሄ ይሆናል የዛሬው ጥያቄያችን። አብረን እንስራው። ኦኬ ተማሪዎች፣ በመጀመሪያ ደረጃ የተጠየቅነው ጥያቄ ምንድን ነው? ዘ መኒ ዊ ሃድ ቢፎር ኢንተሪንግ ዘ ፈርስት ሆቴል ነው አይደለ? ወደ መጀመሪያ ሆቴል ከመግባታችሁ በፊት ስንት ብር ይዛችሁ ነው ወደ ሆቴል የገባችሁት? ነው አይታወቅም ይሄ ቁጥር። ይሄን ነው እንድንፈልግ የተጠየቅነው። ለማይታወቅ ቁጥር ደግሞ ምን እንሰይማለን? ፊደል ሌተር መሰየም እንችላለን። ስለዚህ ኤም ማለት አንችልም። ስለዚህ ይቺ ኤም ስንት ብር ነች የሚለው ነው። ሶ አሁን ኤምን ለመፈለግ ነው የምንሰራው። የመጀመሪያው ሆቴል ላይ የተከናወኑትን መጀመሪያ እስኪ ቼክ እናደርግ። ዘ ፈርስት ሆቴል የመጀመሪያው ሆቴል ላይ ሶ በምገባ ጊዜ ወደ መጀመሪያው ሆቴል በምገባ ጊዜ ከመግባቴ በፊት ኤም የምትባል ገንዘብ ነበረችኝ። እጄ ላይ መጀመሪያ ኤም የምትባል ገንዘብ ነበረችኝ አይደለ? እሷን ነው የምንፈልገው። ወደ ሆቴሉ ስገባ ስንት ተቀነሰብኝ? 2 ተቀነሰብኝ። ለመግቢያ 2 ብር እጠየቃለሁ። ይሄን ታውቃላችሁ። ከዛ ከመውጣቴ በፊት ሆቴል ውስጥ የሚኖረኝ ገንዘብ በ2 እጥፍ ደብል ይደረጋል። ሆቴል ውስጥ ያለኝ ገንዘብ ምንድን ነው? ኤም ሲቀነስ 2 ነው የሚባለው። ኤም መጀመሪያ የነበረኝ ገንዘብ ነው። ስገባ 2 ብር ተቀንሶብኛል። እጄ ላይ ያለኝ ገንዘብ ኤም ማይነስ 2 የምንለው ከመውጣቴ በፊት ይሄ ገንዘብ በ2 ይባዛልኛል፣ ደብል ይደረግልኛል። ስለዚህ የሂሳብ ህግን ተከትለን 2ን በ2ቱም እናበዛለን። 2 ኤም ማይነስ 4 2 ሁለቱንም ስለምታበዛለን ማለት ነው። ይሄንን ገንዘብ ሆቴል ውስጥ በመቆይ ጊዜ ይኖረኛል ማለት ነው። ከሆቴሉ በመወጣ ጊዜስ ምን ይደረጋል? ከዚህ ገንዘብ ላይ ለመውጫ 2 ብር ቀንስ ይባላሉ። 2 ኤም ማይነስ 4 ከዚህ ላይ 2 ብር የመውጫ እጠየቃለሁ። ይሄንንም በምትሰሩት ጊዜ ምን ይሆናል? 2 ኤም ማይነስ 6 ከመጀመሪያው ሆቴል ስወጣ ይዤው የወጣሁት ገንዘብ 2 ኤም ማይነስ 6 2 ኤም ማይነስ 6 ነው የሚሆነው። ግልጽ ነው ብዬ አስባለሁ። ስለዚህ ምን እናደርጋለን?
the first hotel ላይ ያለውን እዚች ጋር መጻፍ እንችላለን first hotel ላይ ሶጣ to m minus 6 ይዤ ወጥቻለሁ ወዴት ከመሄድ በፊት ወደ ሁለተኛው ሆቴል ከመግባቴ በፊት so second hotel ላይ ስገባስ ምንድነው ተመሳሳይ ነገር ነው happen የሚያደርገው አይደለም ይሄንን ገንዘብ ይዤ ሄዳለሁ የመግቢያ ስንት ይቀንሱብኛል ሁለት ብር እጠይቃለሁ to m minus 6 ሲቀነስ ሁለት የመግቢያ እጠይቃለሁ ይሄንን ስንሰራው to m minus 8 ይመጣል ሆቴል ውስጥ በመቆይ ጊዜ ይሄ ገንዘብ በሁለት እጥፍ ያድግልኛል to m minus 8 የምትሉት በሁለት እጥፍ ያድጋል በመሆኑም ይሄንንም ስትሰሩት for m minus 16 አይመጣም ይሄ ሆቴል ውስጥ በመቆይ ጊዜ የሚኖረኝ ገንዘብ ነው ድጋሜ ደግሞ ከሆቴሉ ለመውጣት ስፈልግ ከዚህ ገንዘብ ላይ ሁለት እንድንቀንስ እንደረጋለን የመውጫ ማለት ነው I think ለሁላችንም ክሊር ነው ብያስባለሁ for m minus 18 ይቺ ገንዘብ ምንድን ነች ታዲያ ይቺ ገንዘብ second hotel ላይ for m minus 18 ከሁለተኛው ሆቴል በመውጣ ጊዜ እምትኖረኝ ገንዘብ ትሆናለች ወደ ሶስተኛው ሆቴል ስገባ ከዚች ላይ ይቀነስብኛል ማለት ነው so ወደ እሱ እናምራ third hotel ሶስተኛው ሆቴል ጋር ደርሰናል ስለዚህ ይቺን ገንዘብ ነው ይዤ ወደዚህኛው እመመጣው ማለት ነው so for m minus 18 ሁለት ብር የመግቢያ ስጠይቅ ስንት ይመጣል for m minus 20 አሁን ይሄ ገንዘብ ደግሞ እዛ ሆቴል ውስጥ በመቆይ ጊዜ ምን ይደረጋል ተብለናል ደብል ይደረጋል በመሆኑም ደብል ስናደርገው 8m minus 14 መጨረሻ ላይ ከዚህ ሆቴል ሲወጣ መጨረሻ ላይ ከዚህ ሆቴል ሲወጣ ምንድነው የሚደረገው ይሄንን ገንዘብ ላይ ስንት ይቀነሳል ሁለት ይቀነሳል ይሄ ስንት መምጣት አለበት መጨረሻ ከሆቴል ስንወጣ መጨረሻ ላይ ከሆቴል ስንወጣ በምንም ገንዘብ አልወጣን 0 ገንዘብ ይዘን ይወጣን ተብለ ስለዚህ መጨረሻ ላይ ሁለት ሲቀነስብን ስንወጣ መጨረሻ ላይ በ0 ገንዘብ ነው ይወጣ ነው ማለት ነው ስለዚህ አሁን ይችል ነች ለኛም ታስፈልገን መጀመሪያ ስንገባ የነበረችን ገንዘብ ማነች m ነች ስለዚህ ከዚህ ላይ m ምን ማግኘት እንችላለን ማለት ነው እንዴት ነው ማግኘት የምንችለው 8 m minus 42 equals 0 8 m minus 42 ወደዚህ ነው ስላታለን 42 ስለዚህ ከዚህ ላይ m ን ማግኘት በጣም ቀላል ነው m ስንት ትመጣለች 5 ብር ከ25 ሳንቲም ስለዚህ ወደ ሆቴሉ በመገባ ጊዜ ይዤ የገባሁት ገንዘብ ይሄ ነው ማለት ነው ማረጋገጥ እንችላለን አስፈላጊ ከሆነ ስለዚህ መጀመሪያ ላይ ወደ ሆቴሉ ስገባ 5 ብር ከ25 ይዤ ነበር የመግቢያ 2 ብር ይቀነስብኛል ስንት ይመጣል 3 ከ25 ይመጣል ይሄ ገንዘብ ደግሞ እዛ ሆቴል ውስጥ ቆይ ደብል ይደረግልኛል 3 2 5 ደብል ይደረግልኛል አይደለ በመሆኑም ደብል በመናደርገው ጊዜ 6 ነጥብ 5 ይመጣል የሞጫ ከ6 ነጥብ 5 ላይ 2 ይቀነስብኛል የመጀመሪያው ሆቴል ላይ ስለዚህ 4.5 ስለዚህ ከመጀመሪያው ሆቴል ሶጣ 4 ነጥብ 5 ብር ይዤ ወጥቻለሁ ማለት ነው ወደ ሁለተኛው ሆቴል ስንገባስ የመግቢያ 2 ብር ይቀነስብኛል 2 ነጥብ 5 ይሆናል ሆቴል ውስጥ በመቆይ ጊዜ 2 ነጥብ 5 በ 2 እጥፍ ታድግልኛለች 5 አይሆነኝም ሶጣስ 2 ቀንስበታለሁ ስለዚህ 3 ከሁለተኛው ሆቴል 3 ብር ይዤ ነው የምወጣው ወደ ሶስተኛው ሆቴል እንገባ ሶስተኛው ሆቴል ላይ ስገባ ደግሞ የመግቢያ 2 ብር ቀንስብኛል 1 ይሆናል ግልጽ ነው አይደለ ሆቴል ውስጥ በመቆይ ጊዜ ይቺ ገንዘብ በሁለት እጥፍ ታድግልኛለች ስለዚህ 2 ትሆናለች ይቺ ማለት ነው 2 ለመውጫ ካለኝ ገንዘብ ላይ 2 ብር አምጣባላለሁ ሶጣ መጨረሻ ላይ ስንት ብር ይዤ ወጣው 0 ብር ስለዚህ መጀመሪያ ወደ ሆቴሉ ስንገባ የነበረችን ገንዘብ ስንት ነበረች ማለት ነው በትክክል
ሁለት ብር ከ 25 ሳንቲም ነበረች ማለት እንችላለን ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ።